ነበረ አልሰማ አለ ስላላችሁ ነው የወጣሁት። እንደገና ለማስተካከል ሞክሬ ያለሁ። አሁንም ካልተሰማ ያው ኮሜንት ቦክስ ላይ ስታስቀምጡ ማስተካክለው ይሆናል። እንግዲህ ምንድን ነው ከመነሻው እንደገና ብጀምር ይሻላል መሰለኝ። ያው ይህን ለመናገር የመጣሁበት ዋነኛው ምክንያት በጽሁፍ የተቆራረጠ ሀሳብን ከመላክ ይልቅ ትክክለኛ በመተያየት ወይም በእኔ በኩል ለሚሻለኝ መናገሩ ስለሆነ በዛ መልኩ ላምጣው ከሚል ነው። እንግዲህ ሁላችሁም እንደምታውቁት በአማራ ክልል ደቡብ ጎንደር እስቴ ከተማ ላይ በትናንትናው ዕለት ችግር ተፈጥሯል። ችግሩ የተነሳው እንግዲህ መነሻ ምክንያቱ የሚደረገው እንትን ነው፣ ሰርግ ነው። ሰርግ ላይ በተለመደ ሁኔታ ወረቀት የሚበተነው ለሰርጉ ድምቀት የሚበተነው ወረቀቶች ላይ ከማተሚያ ቤት የመጣው ወረቀት ስዕል አድኖ የማርያም ስዕል ያለበት በኦርቶዶክስ እምነት ተከታዮች ዘንድ ስዕል አድኖ የሚባለው ተቆራርጦ መገኘቱ ነው። ይህ ነገር ከተገኘ በኋላ እንግዲህ የሰርጉ ደጋሾች ለክርስቲያኑም ደግሰው በተለመደው ኢትዮጵያዊ ባህል፣ አማራዊ ባህል ሁሉንም ጠርተው እያስተናገዱ ያለበት ነው የነበረው ሰርጉ። ከዛ ቀጥሎ እንግዲህ ያ ነገር ታየ ተብሎ ሲመጣ ያዩት ሰዎች ጋር ተነጋግሮ ችግሩን ለመፍታት እንቅስቃሴ ተደርጓል። በዚህ ምክንያት ችግሩን በመነጋገር እንደ መፍታት አድርገውት እያለ ግን ቆይቶ ከዛ ያነ ኢቨንት ከተከሰተ ከቆይታ በኋላ ነው ወደ መስጅዶችን ወደ ማጥቃት የተቀየረው ማለት ነው። እንግዲህ ከአካባቢው ሰዎች ለማረጋገጥ እንደቻልኩት አንደኛ ይህ ነገር ከተከሰተ በኋላ ኢሚዲየትሊ ተጣድፎ አይደለም ወደ አክሽን የተገባውና ፖሊስ ወይም በአካባቢው ያሉት የጸጥታ አካላት ጉዳዩን ሃንድል ማድረግ መቆጣጠር ይችሉ ነበር። ቢኮዝ ደስ የማይሉ ነገሮች እየታዩ ሲሄዱ ጉዳዩን ማረጋጋት እየተቻለ ነገር ግን በዝምታ ተመልክተውታል የሚል ነው። ከተለያዩ ሰዎች ያገኘሁት መረጃ ነው የሚነግረኝ ይህንን ነገር። አንደኛው ይሄ ነው። ሁለተኛ ደግሞ ከደህንነት ሰዎች አካባቢ የሚታየው ነገር የደረሰው ማለት ደህንነቱ አመንኩበት የሚለው መረጃ ምንድን ነው? ወዘልውጥ ሰዎች ገብተዋል። ሁለቱም በቁጥጥር ስር ውያለሁ። ወዘልውጥ ሰዎች ገብተው ዴሊብሬትሊ የማርያም ስዕል በዛ ቦታ ላይ ተቀዳዶ እንዲታይ ካደረጉ በኋላ ሆን ብለው እንደገና ህዝበ ክርስቲያኑ ያን ነገር እንዲያየው አድርገዋል የሚል ማጣራት ላይ ነው የደረስኩት። ከገቡት ወዘልውጥ ሰዎች መካከል ሁለቱን ይዣለሁ ነው የሚለው ደህንነቱ፣ የክልሉ የጸጥታ አካላት ማለት ነው። ይህ ማለት ምን ማለት ነው? አካባቢ ሰዎች ከሰጡን መረጃ ጋር ስናገናኘው ጉዳዩ በዚህ መልኩ ታስቦበት የተቀነባበረ ባለበት ሁኔታ ላይ የጸጥታ አካላት ጉዳይ መቆጣጠር የቻሉ ነገር ግን ያ ነገር አልሆነም ነው ብዙዎቹ የሚሉት። ለማንኛውም ግን ክስተቱ ተከስቶ ሁለት መስጂዶች ሊቃጠሉ ችለዋል። ሶስተኛው ላይ አዲስ የተሰራ ያለና በጊዜያዊነት የተሰገደበት ያለ ቦታ ላይ የድንጋይ ውርዋሮች ተደርጓል። ኦልሬዲ ወደ ውድመት ሊያመራ ሲል የክልሉ የአድማ ብተና ወይም ልዩ ኃይል ከምሽቱ 3 ሰዓት ከ30 አካባቢ ወደዛ ወደ ስቴ ስለገባ በተኩስ እና በአካባቢው ሰው ርብርብ ሶስተኛው መስጂድ ሊተርፍ ችሏል ማለት ነው። ያ እስከሚሆን ድረስ ግን ጉዳዩን ከመባባሱ በፊት ቀደም ቢል መቆጣጠር የሚችለው የአካባቢ ኃይል ጉዳዩን አልተቆጣጠረውም ማለት ነው። ስለዚህ የተከሰተው ነገር ይህ ነው። በዚሁ ጋር ተያይዞ እንግዲህ የሙስሊም ነጋዴዎች ንብረትም ተዘርፏል። እንግዲህ በአጠቃላይ ስነ ልቦናዊም አካላዊ ጉዳትም ደርሶበታል በአካባቢው የሚኖረው ሙስሊም። ይህን እንግዲህ ማንም ያደርገው ማንም በመጀመሪያ ደረጃ መወገዝ አለበት። ትክክል አይደለም። ከምንም በላይ መስጂዶች መሰራት ቢችሉም የጠፉት ንብረቶች መመለስ ቢችሉ እንኳን የመጠቃት ስነ ልቦናን ይዞ መቀጠል ያለበት ማንም የመጠቃት ስነ ልቦናን ይዞ መቀጠል ያለበት ብዬ አላምንም በግሌ። ትክክልም አይደለም የተሰራው። ሰዎችን ወይም የሚጠየቀውን አካል ብሌም ከማድረግን በፊት ማንም ይሁን ማንም ያደረገው ይህን ነገር መወገዝ ነው ያለበት። ትክክል አይደለም። የሀገር ባለቤት የሆነ አብሮ በልቶ ጠጦ በሰርግ በለቅሶ አብሮ ሲገናኝ የኖረ ሙስሊም ላይ እንዲህ አይነት አጸያፊና አሳፋሪ ድርጊት መፈጸም የለበትም። ኦኬ፣ ማን ያደረገው ለምን ተደረገ የሚሉትን ነገሮች የማጣራት የመንግስት አካላት ሚና ነው። ነገር ግን ይህንን ነገር በሁለት መንገድ ነጣጥሎ መመልከት የሚቻልበት አግባብ ቢኖር ባይ ነኝ። እኔ ለዛሬው ላናግራቸው የምፈልጋቸው ሁለት አካላት ናቸው። እንግዲህ ሁኔታው ከተከሰተ በኋላ ሁሉም ይሄን አካል ሙስሊም መሆን ብቻ አይጠበቅበትም። ሰው ይሄን ለማውገዝ ማንኛውም አካል ይሄን ነገር ለማውገዝ ፍቃደኝነቱ ሊኖረው ይገባል። ማለት ሰብአዊነት ነው ከዚህ ላይ ቀድሞ ሊመጣ የሚገባው።
እኔ ሙስሊም ስለሆንኩ ብቻ አይደለም፣ ማንኛውም ክርስቲያን የዚህ ነገር መከሰት ማውገዝ መቻል አለበት ጉዳዩ ትክክል ስላልሆነ። ወደ ነጥቤ ስመጣ በዛሬው ሁለት አካላትን ማናገር እፈልጋለሁ። አንደኛው ከሙስሊም አማራው ውጭ ያለው ሙስሊም ማህበረሰብ በተለይ ወደ መሀል አገር አለ የሚባለው አካል ነው። የመጀመሪያው ሙስሊም አማራው ነው። ምን ለማለት ፈልጌ ነው? እንዲህ አይነት ችግሮች ከመፈጠራቸውም ቢሆን በፊትም ቢሆን ወይም አሁን ከተፈጠረም በኋላ ጥሩ የማይመስሉ አዝማሚያዎች በተለያየ በኩል ይሰነዘሩበታል። የአማራው ሙስሊም ሳንዱች ተደርጓል። ይህን ስል በምክንያት ነው። ሀገራችን ላይ እኔ ብዙ ትንታኔ የማይመለከት ትንታኔ ውስጥ ለመግባት አልፈልግም። ወቅታዊ የፖለቲካ ትኩሳቱ ወይም ይሄ አካባቢው የብሔር ተዋጽኦ ወይም የብሔር ፖለቲካ ማደግና ሁሉም ሰው በሚመስለው በብሔር በማንነቱ ተደራጅቶ ሊደርስበት የሚችለውን ጥቃት በመከላከሉ ላይ የአማራው ሙስሊም አይደንቲቲ አልባ ለማድረግ መሞከር ይህ ትክክል አይደለም። የብሔር ፖለቲካ አወቃቀር ላይ የብሔር ማንነት እንዴት ይመሰረታል፣ ይሄ በፕሪሞዳሊዝም ምና የሚባሉ ነገሮች ላይ ገብተን ሌላ ፍልስፍ እኔ ኢትኒክ ፊሎዞፊው ላይ መግባት አልፈልግም። ግን ፖለቲካሊ የአማራው ህዝብ በዲስኮርስም በፖሊሲም ደረጃ የደረሰበትን ችግር አማራው ሙስሊም አብሮ ተጋርቷል። በአማራነት የሚደርሱበትን ችግሮች ከአማራው ክርስቲያን ወገኑ ጋር ሆኖ አብሮ ይከላከላል። ይህ ምንም ጥያቄው የሚገባ ሌላ ማትማቲክስ የለውም። ከወገኖቹ ጋር ሆኖ በማንነቱ ምክንያት የሚደርስበትን ጥቃት ይከላከላል። ይሄ ተፈጥሯዊ ግዴታው ነው። ይህ የሚደረገው በኢንፌሪዮሪቲ አይደለም። ይህ የሚደረገው የሰዎችን ተወዳጅነት ለማግኘት አይደለም። ቢንግ ሙስሊም ኦሮሚያ ክልል ውስጥ ከመፈናቀል አላዳ ነው አማራውን ሙስሊም። እኔ በራሴ ባለኝ መረጃ ሂጄ በጎበኘሁት ባለፉት ክረምት ሰኔ ወር ላይ ከኦሮሚያ ክልል ተፈናቅለው የመጡ ሙስሊም አማራዎች እዚህ ቆቦ ሀሮ ሀራ የሚባል ቦታ ላይ የተቀመጡ ሰዎች አማራ ስለሆኑ ነው ከኦሮሚያ ክልል የተፈናቀሉት። ይህ ማለት አማራው ሙስሊም ልክ እንደ አማራው ክርስቲያን ወገኑ አማራው ላይ በሚዘመትበት ችግሮች ላይ ምንም ጋራንቲ የለውም ሌላ ቦታ ላይ ችግር ላለመድረሱ። ምንድን ነው ማለት ነው? ችግሩን ከወገኖቹ ጋር አብሮ ይፈታል። በሙስሊምነቱ ላይ የሚደርሱበትንም ችግር በተመሳሳይ ከሶማሌ ወንድሙ ጋር፣ ከአፋር ወንድሙ ጋር፣ አጠቃላይ ከኢትዮጵያ ሙስሊም ጋር፣ ከዓለም ሙስሊም ጋርም ሊሆን ይችላል። በእምነቱ ጉዳይ የሚደርሱበትንም ችግሮች እንደዛ አድርጎ ይከላከላል። ስልጤው ሙስሊም፣ ጉራጌው ሙስሊም፣ ኦሮሞ ሙስሊም፣ እኔ ስልጤ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ ሲል እንደማይሸማቀቀው ሁሉ አማራው ሙስሊምም አማራ ነኝ ብሎ ሲገልጽ እንዲሸማቀቅ የሚደረግበት መንገድ ትክክል አይደለም። ከታሪክ አንጻር የጨቋኝ ተጨቋኝ ትርክትን ይዞ አማራነት ማለት ኦርቶዶክስነት ነው የሚሉትን መነሻዎች ይዞ በትላንት መስፈሪያ ዛሬን ለመለካት መሞከር አግባብነት የለውም። ኦልሬዲ ሙስሊሙ አማራ ሙስሊም አማራ ነው፣ ሌላ አይደንቲቲ የለውም። ስለዚህ አማራውን ሙስሊም ከሌላው የኢትዮጵያ ክፍል የተለየ ዲስኮርስ እንዳለው፣ እስልምናው ላይ ዋጋ እንደማይሰጥ፣ በኢንፌሪዮሪቲ ኮምፕሌክስ አንገቱን ደፍቶ እንደሚኖር፣ የራሱን መገለጫዎቹና እሴቶቹን አስጠብቆ ሊሄድ እንደማይችል ተደርጎ የአጎብዳጅነት ስነ ልቦና ለመስጠት መሞከር የሃይማኖት አስተማሪ ነኝ ከሚልም የህዝበ ሙስሊሙ ጉዳይ ይመለከተኛል ከሚል ከማንኛውም አካል አይጠበቅም፣ ትክክልም አይደለም። ከምንም በላይ እሳቱ ላይ ሆነው ያለፉትን ዘመናት በተጋድሎ ሲበል ከባድ ዋጋ ከፍለው እዚህ ደረጃ ላይ ያደረሱን አባቶቻችን እኛን የበታችነት ስሜት ሜንታሊቲ አልሰጡንም። ይዘነው ያደግነው ስነ ልቦና በእስልምናችንም በኢትዮጵያዊነታችንም በማንነታችንም እንድንሸማቀቅ የሚያደርግ አይደለም። በእምነት ወንድሞቻችን ጋር የሚያገናኘን ነገር ግን አብረን እንቆማለን። ይህ ሁሉ ነገር ግን መነሻው አማራው ሙስሊም ከብሔር ወገኖቹ ጋር ሆኖ ችግሮችን ለመከላከል በሚነሳበት ወቅት አንደኛውና የመጀመሪያው ችግር ምንድን ነው? አማራ ላይ የተሰጠው የብሔር ጭቆና ትርክት ነው። ኦኬ፣ አማራው የብሔር ጭቆና ትርክት ተሰርቶበታል። እኔ የብሔር ጭቆና በዚህ አጋጣሚ አቋሜን ለመግለጽ በእኔ የንባብ ልክ
ኢትዮጵያ ውስጥ የብሔር ጭቆና ብዬ ነበር ብዬ አላምንም። የመደብ ጭቆና ነው ያለው። ባለፉት ስርዓቶች የአማራው ጭሰኛ ገበሬ ኢትዮጵያን ሲያቋቁም ከችግር አልወጣም፣ ከተለያዩ ከመበዝበዝ አልዳነም። ስለዚህ የሚሰፈረው እንደ ማንኛውም ኢትዮጵያዊ ነው። አማራን ኦልሬዲ ሌቭል አድርገህ ኢቭል ካደረግክ በኋላ እርግጥ ነው አዎ ሙስሊሙ አማራ ነኝ ስትል ለመቀበል ይከብዳል። ችግሩ ከመንጩ ነው መፈታት ያለበት። አሁን ዛሬ በዚህ ጉዳይ ላይ ከዚህ በላይ ላል እችላለሁኝ። ነገር ግን የአማራው ሙስሊም ለማንነቱ የማይቆምና እስልምናውን አሳልፎ ሊሰጥ የሚችል በሜንታሊቲ እንዳለው ተደርጎ መወሰድ የለበትም። ሌላኛው ደግሞ ሙስሊም ያልሆኑ አማራዎች ደግሞ የሙስሊም አማራውን ስነ ልቦና በቅርበት መረዳት አለበት። ሙስሊሙ አማራ መስጂዱ ሲጠቃ፣ እስልምናው ሲደፈር፣ ሂጃቡ ሲገፈፍበት፣ በአጠቃላይ በማንነቱ እንዲሸማቀቅ ሲደረግና ሀገር አልባ ተደርጎ እንዲሳል ሲሞከር ይሄንን ዝም ብሎ ሊቀበል የሚችልበት የአጎብዳጅ ስነልቦና የለውም። እዚህ ጋር መተማመን ያለብን ነገር በአይደንቲቲው ማንም አይደራደርም። ሂጃብ መልበስ፣ በሶላቱ ጉዳይ ላይ ያለመደራደር፣ የመስጂዱን ጉዳይ የኔ ብሎ መጠበቅ ልክ በማንነቱ እንደማይደራደረው ሁሉ በእምነቱ አይደራደርም። እነዚህን ነገሮች ሊጠብቃቸው መቆሙና ለእነዚህ ነገሮች ከለላ መፈለጉ የማንንም አይደለም። ህጋዊ ከለላ ይፈልጋል። ተፈጥሯዊ መብቱን የመከላከል ግዴታ አለበት። ይህንን ሊያደርግ ሙስሊሙ አማራ መብቱን በጠየቀና በማንነቱ ላይ ስትሮንግ ነው በቆመ ቁጥር ሌላ አይነት የሀገር አልባነት የሀገር ባለቤትነት ስሜቱን ሊያጠፋ የሚችል አይነት የስም ታፔላ መለጠፍ ደግሞ ትክክል አይደለም። ትላንት የተፈጠረውንም ችግሩ ተወግዞ መፍትሄ እንዲሰጠው ጥረት ከማድረግ ባለፈ ለማድበስበስ የተሞከረባቸው አንዳንድ ቦታዎች በርካታ ክርስቲያን ወገኖቻችን፣ በርካታ ክርስቲያን ጓደኞቻችን ጉዳዩን አውግዘዋል፣ ተግባራዊ እንቅስቃሴ ጀምረዋል፣ በርካታ ስራዎች ሲሰሩ አይተናል። በተቃራኒው ግን ጉዳዩን ከቅማንት ኮሚቴ ዋቴቨር ከሌሎች ክልሎች ጋር ካሉብን ፖለቲካዊ ችግሮች ጋር አያይዞ ለማየት መሞከር ስህተት ነው። በትክክል የሚታወቁ አባቶች እስቴ ላይ የተፈጠረውን ችግር ለመቆጣጠር መስጊዶች፣ ሶስተኛው መስጊድ የቃጠሎ አደጋ ሊደርስበት ሲል ተከላክለዋል። አብሮነታቸውን አስታውሰው መልካም ስራ ሰርተዋል። የሃይማኖት መለያየት ወገናዊነታችንን አይሸራርፈውም በሚል ዋጋ ከፍለዋል ትላንት ምሽት። በተመሳሳይ ግን ይህንን ችግር ያደረጉት ደግሞ ከ18 እስከ 20 ዓመት የሚገኙ ወጣቶች፣ ነገር ግን ከዛው ተወልደው ያደጉ የሚታወቁ፣ ችግሩን ከመነሻው የፈጠረውና ግን ወደዚህ አይነት አጣብቂኝ ሊጥል ያለው ሌላ ተልእኮ ያለው አካል ሊሆን እንደሚችል ኦብቪየስሊ ግልጽ ነው፣ ይገመታል። ነገር ግን መሳሪያ ሆነዋል። ስለዚህ ምን ማለት ነው? ይሄ አቲቲዩድ ላይ አልተሰራም። መጀመሪያ ሙስሊም ወንድሙን አብሬው ሳድግ ዛሬ የችግር ጊዜ እሳት ማጥፋት ወይም ይሄ ክራይስት በተነሳበት ወቅት የሚሰራ ፕሮፓጋንዳ ሳይሆን እኔ ወንድሙ እንደሆንኩ ኢትዮጵያዊ አብሮ አደጉ እንደሆንኩ ብዙ የምንጋራቸው ነገሮች እንዳሉ ሊነገረው ይገባል። ፖለቲከኞች ችግር ከተፈጠረ በኋላ ትርፍ ለማትረፍ፣ አክቲቪስቶች ችግር ከተፈጠረ በኋላ አንድነን እያሉ የቄስና የሸህን ፎቶ በማሳየት አንድነት አይገለጽም። ከዛ በፊት ግን አብሮነታችን መሬት ላይ መሰራት አለበት። የሀገር ባለቤትነት ጉዳይ ላይ እኩል መሰለፍ እንደምንችል ሁሉም ልብ ሊለው ይገባል። ኢትዮጵያን ማንም ሊሰጠኝ ሊነጥቀኝ አይችልም። አካባቢዬ ላይ ተወልጄ አድጌ ተምሬባት ሰርቼ ሁሉን ነገር ላደርግበት የምችለው ምድሬ ላይ የማንንም ይሁንታ አልፈልግም። እኔ አይደንቲቲ ዲስኮርስ ላይ ያለኝ ጥያቄ፣ የማንነት ተዋሶ ላይ ያለኝ ጥያቄ በፖለቲካ በማህበራዊና በኢኮኖሚ ጉዳዮች ላይ በፊልም በሚዲያና መሰል አጀንዳዎች ላይ እንዲፈጸሙልኝ የምፈልጋቸው አጀንዳዎች ላይ ታግዬ ማስፈጸም ያለብኝ እንዳለ የሚታመን ሆኖ የማንንም ይሁንታ ግን አያስፈልገውም። እናውቃለን የኢትዮጵያ ጉዳይ ብዙ ውስብስብ ችግሮች አሉበት። በጣም በርካታ የሀገር ጉዳይ የሚያሳስባቸው ወንድሞቻችን ማንም ሪኮግናይዝ ሊያደርግ እንደማይችል ያውቃሉ። ኢትዮጵያ ማለት የእነሱ ስብስብ ብቻ ማለት አማራው ማለት የሆነ ቦታ ላይ ያለ ጥግ ብቻ ማለት እንዳልሆነ ይገባቸዋል። በተመሳሳይ ግን
ሲቪል ሰርቪስ ላይ ሆኖ እንኳን አህመድ መሐመድ የሚል ስም ሲሰማ ዛሬም የሚደነግጥ ሰው እንዳለ ተጨባጭ ምልከታዎች አሉን። ይህ ማለት ግን አብሮነታችንን ለመበታተንና አንድ ከሚያደርጉን ነገሮች ይልቅ ወደሚለያዩን ጉዳዮች ላይ ለመግባት አይደለም። የኔ ሀሳብ መታረም አለበት። ይህ አይነቱ የገነገነ ሀሳብ ነው መስጂድ የሚያቃጥለው። ይህ አይነቱ የገነገነ አስተሳሰብ ነው ነገ ቤተ ክርስቲያን ላይ ችግር የሚፈጥረው። ሀሳቡ ላይ ነው መጀመሪያ መነጋገር ያለብን። ስለዚህ ያጠፋው አካል በትክክል መወገዝ አለበት። ችግሩ በትክክል መለየት አለበት። በማድበስበስና አብረንን በሚል ሂሳብ የትላንትናው ችግር ለነገ ሌላ ባክፋየር ያደርጋል፣ ወደ ሌላም ቦታ ታይም ቦምብ ማለት ነው። ዛሬ ላይ ያለውን ችግር በአግባቡ ልንፈታው ካልሞከርን ማለት ነው። ይህንን ነገር የምናገረው ምናልባትም የዜግነት ግዴታ አለብኝ ብዬ ስለማስብ ነው። ፐርሰናሊ ለእኔ ይሄ ነገር ጥሩ ላይሆን ይችላል። ኦፍኮርስ ብዙ ወዳጆችም ይሄንን ላይወዱት ይችላሉ። ነገር ግን አንድ ነገር ላይ መተማመን አለብን። ዛሬም ላይ የተደረጉ ሰልፎች ላይ ሙስሊሙ ተቃውሞ አድርጓል የደረሰበት ችግር ላይ። ነገር ግን የተስተዋሉ ጥሩ ያልሆኑ ነገሮች አሉ። ዛሬም ላይ የአካባቢ ፖሊሶች ጉንጫቸውን ተደግፈው ሲያላግጡባቸው እንደነበር በተጨባጭ ሁለት ሶስት ሰዎች ደውለው ነግረውናል። ከዛ በተጨማሪ ግን ጉዳዩን አብሮ ማውገዝ ያለበት አካል እንኳን ግን ወጥቶ ሲያወግዝም አላየንም። አብሮነታችን ሊገለጽ የሚችለው ህመማችን ሊሆን የሚችለው በጋራ አብረን ወጠን ነገሮችን ማውገዝ ስንችል ነው። ይህ ነገር አልታየም ዛሬ እንደ ክፍተት። ነገርን ከሰዓት በኋላ ዛሬም ላይ እንግዲህ ዶክተር አምባቸው የአማራ ክልል ከፍተኛ ባለስልጣን የሆኑት የአዴፓ ከፍተኛ ባለስልጣን በቦታው ላይ ተገኝተው ችግሩን አረጋጉት፣ ችግሩ ከምንጩ ተፈትቷል የሚሉ ነገሮች በፌስቡክ በከፍተኛ ሁኔታ እየተራገቡ ነው። አሁንም ስብሰባው ላይ የነበሩ ሰዎች ጋር ግን እንደተነጋገር ነው ሶሪ እዛው የዶክተር አምባቸው ዛሬ የዞን እስልምና ጉዳዮች ምክር ቤት የዞን እስልምና ጉዳይ ኃላፊን የዞኑ አስተዳዳሪን ይዞ ስቴ ላይ አዳራሽ ላይ ያደረጉት ስብሰባ ነበረ። በስብሰባው ላይ እንደ ጥቅል የስቴ ነዋሪዎች ከዚህ በፊት ባህር ዳር ከተማ እየመጡ ለክልል ምክር ቤት ለፕሬዚደንት ጽህፈት ቤት ሲያሰሙት የነበሩትን አቤቱታ የደገሙበት መድረክ እንጂ ስፔሲፊክሊ ትናንት ስለተፈጠረው ችግር መፍትሄ ሊያስቀምጥ የሚችል ውይይት አልተደረገም። ይሄ ፋክት ነው። መጣ፣ ተነጋገሩ። የተነጋገሩት በአካባቢው ስለነበረው የመልካም አስተዳደር ችግርና የአመራር ይቀየርልን ጥያቄ አወያይቶ ተመልሷል። ስፔሲፊክሊ የእርቅና የሽማግሌ ኮሚቴ አልተቋቋመም። ጉዳዩ በይቅርታ የሚፈታበት መንገድ አልተወሰነም። ይህንን የሚያጣራ ኮሚሽን አልተቋቋመም። ኦልሬዲ አጀንዳው ተድበስብሶ ነው ያለፈ ማለት ይቻላል። ዶክተር አምባቸው በመጣበት ቦታ ላይ የተለየ መፍትሄ የለም። ከዚህ ጋር ተያይዞ ግን አንድ የማይካደው ነገር የአብን የፖለቲካ ጉዳይ ኃላፊና የስትራቴጂክ ክፍል ኃላፊ የሆኑት ጋሻው መርሻና ዩሱፍ ኢብራሂም በግላቸው በሚያደርጉት እንቅስቃሴ መስጂዱን ለመስራት የተለያዩ ክርስቲያን ወገኖቻችን ለመስራት አስተዋጽኦ ለማድረግ ፈቃደኛ መሆናቸውን ሰምተናል። ይህንን ሊያደርጉ ነው የሚለው ነገር አፕሪሼት አደርጋለሁ በግሌ። በዚህ አጋጣሚ ማንም ሰው ምንም አላደረገም ማለት አልችልም። እንቅስቃሴዎች ነበሩ፣ መልካም ጅምሮችም አሉ። ወደ መግባባት ነው ጉዳዩ መሄድ ያለበት። የሆነ ሆኖ ግን የዛሬው ስብሰባ ላይ የተለየ ነገር አልተፈጠረም። አሁንም የመንግስት አካላት እንግዲህ መሆንም ያለበት ምናልባት የኔ ድምፅ እስከምን ድረስ ይሰማል፣ ይህንን የላይቡን ማለት አይደለም፣ ኦልሞስት ይህን ማለት የኔ ሀሳቤ እስከምን ድረስ ይሰማል አላቅም። ግን አሁንም ከመሰረቱ ችግሩ ተፈትሾ በጋራ የአካባቢውን ህዝቦች አብሮነት በሚያጠናክር መልኩ ይሄ ከአብን አመራሮችም ይሆናል ከተቃውሞ ከተፎካካሪ ፓርቲዎች እንዲሁም በመንግስትነት ካለው ከአዴፓ አመራሮች ሊሆን ይችላል። ጉዳዩ ከምንጩ የሚፈታበት መንገድ ቢፈለግ ማድበስበሱ ለማንም ስለማይጠቅም ጉዳዩ መስጂዱንም ለማስገንባት የተንቀሳቀሱትን የአካባቢውን ሙስሊሞች፣ የክርስቲያኖችን፣ የአማራ ወገኖቻችን በዚህ አጋጣሚ አፕሪሼት ማድረግ እፈልጋለሁ። በጣም ክብር ይገባችኋል። በዚህ አጋጣሚ አብሮነታችሁን ስላሳያችሁ በጎ ነገር ነው፣ ይቀጥል ነው የምለው። እንደ ጥቅል ግን ይህንን ደግሞ በዚህም ተባለ በዚያ ሴረኞች በጠነሰሱ ሴራ ግን የአማራ ሙስሊም ክርስቲያን ግንኙነትን ለማጠልሸት ብለናችሁ ነበር እኮ
እንዲህ ናቸው እኮ ወደሚል። በነገራችን ላይ ስለ አማራው ክርስቲያን ከኛ በላይ ከአማራ ሙስሊሞች በላይ ሊመሰክር የሚችል የለም። የማይካድ አብሮነት አለ። በደንብ ተግባብተን ተዋደን ያለፍንባቸው አጋጣሚዎች ብዙ ናቸው። አሁንም በተግባር የምንኖራቸው ብዙ ነገሮች ብዙ ናቸው። ይሄንም ማንም ሊፍቀው አይችልም። የዛሬውን ኢንስደንት ተከትሎ ግን በሙሉ ጥላቻና ማጠልሸት አሁንም የአማራ ክርስቲያን ወገናችን በዚህ ጉዳይ ላይ ምንም አይነት መጥፎ አድራጎት እንደሌለ ሁሉም ሰው ልብ ሊለው ይገባል። በዚህ አጋጣሚ ይህንን አጋጣሚ ተጠቅሞ አንድነትን ለማጠልሸት የሚደረገው ነገርም ትክክል አይደለም። በተመሳሳይ ደግሞ ሌላውም አካል ሊረዳው የሚገባው ከሌሎች ኢትዮጵያውያን ወንድሞቻችን ጋር እንደ አጠቃላይ እንደ ኢትዮጵያ የምንጋራው ነገር እንዳለ ሁሉ ከሌሎች የኢትዮጵያ ሙስሊም ወንድሞቻችን ጋር የምንጋራው ነገር አለ። የማንጋራውና የማንተባበረው በጥፋት ብቻ ነው። በተበላሸው ዲስኮርስ፣ የአማራ ጨቋኝ ዲስኮርስ በፍጹም እኔ ሙስሊም ነኝ ከሚል ከማንኛውም አካል ጋር በግሌ አልተባበርም። እንደ ኢንስቲትዩሽን እኛ ብዬ የሚገልጸው ነገር ስለሌለ የግሌን ነው የማወራው። በጨቋኝ ተጨቋኝ ዲስኮርስ አማራን እንደ ጨቋኝና ገዳይ ወይም ከማንም በላይ እንዳለፈለት አድርጎ የሚያስብን አካል ተቀብሎ አብሮ አንድ ነኝ ብዬ ለመጓዝ ይከብደኛል። ይሄ የዘረኝነት ጉዳይ አይደለም። በነገራችን ላይ ዘረኝነት በተለይ ረሱ ላ ስለምን ቃል አምጥቶ ዘረኝነት ጥንብናት የሚለውን ነገር ተናግሮ ስለ ማንነታችን፣ ስለ አካባቢያችን በምንጨነቅባቸው ጉዳዮች ላይ አንገት ለማስደፋት የሚሞከርበት መንገድ ትክክል አይደለም። ይህ ሀዲሱን ማቢዩዝ ማድረግ ነው የሚመስለኝ በግሌ። በነገራችን ላይ ሶሪ፣ የናሽናሊዝምንና የአልትራ ናሽናሊዝምን ትርጉም በግሌ ገብቶኛል ብዬ አምናለሁ። ማንም በላይ አይደለሁም፣ ማንም ግን የበታች አድርጎ እንዲያስበኝ አልፈልግም። በማንነቴ ምክንያት የሚመጡብኝን ችግሮች አሁንም ኮምፕሮማይዝ አላደርግም። ልክ እስልምና ሲነካ እንደሚያንገበግበኝ ሁሉ በማንነቴ በቃ ብሎት ፈጣሪ አላህ ሲፈጥረኝ በቃ አማራ ሁኛለሁ። ይህንን አማራ ሁኜ መፈጠሬን በሌሎች ፖለቲሳይዝ በተደረጉ የ40 የ50 ዓመት የታቀደባቸው ስራዎች ተነስቶ አማራነትን በሌላ መንገድ ተርጉሞ እኔንን ሆነ ወገኖችን ክርስቲያን ወገኖችን በሁለቱም በኩል ሚዛን መስራት ያስፈልጋል። የሙስሊም የሆናችሁ አማራ ያልሆናችሁ ወንድሞችና እህቶቼ፣ አማራው ሙስሊም ስለ መብቱ ሲታገልና እኔ አማራ ነኝ ብሎ አማራነቱን ኢንተርቴን ሲያደርግ እባካችሁ ወደ ሌላ ነገር አትቀይሩት። ምንም ማለት አይደለም ይሄ። ምንም ማለት አይደለም ማለት ከማንም የተለየሁ ነኝ እያለ አይደለም። እናንተ በፖለቲከኞች ወይም የተወሰኑ ሰዎች በሰጧችሁ አስተሳሰብ አማራን የሆነ እንትን ውስጥ ቦክስ ውስጥ ከታችሁ የምትመለከቱትን በትን መነጽር አስተካክሉ እንጂ አማራው ሙስሊም ሆነ አማራው ክርስቲያን ስለ ማንነቴ ብሎ ሲታገል ማንንም ለመጨቆን እንዳልሆነ ልብ ልንል ይገባል። ክርስቲያን ወገኖቼም ደግሞ ቢሆን አማራዎቹ ያሉብንን በርካታ ውስብስብ ችግሮች የትግል ፕራዮሪቲያችንን በማወቅ ከክርስቲያን ሙስሊም ግንኙነታችን ባለፈ ከሌላው ኢትዮጵያዊ ጋራ አብረን በጋራ በምንኖርባቸው ነጥቦች ዙሪያ ላይ የሰከነ ውይይትና መግባባት ማድረግ ያስፈልጋል ብዬ አምናለሁ። ትናንት የተፈጠረው ችግር ግን አሁንም ቢሆን ተጣርቶ ከምንጩ መፈታት አለበት ብዬ ነው የማምነው። በግሌ ሙስሊም ነኝ፣ አማራ ነኝ፣ ደግሞ ኢትዮጵያዊ ነኝ። እነዚህ ነገሮች አይጋጩብኝም። አማራ ነኝ ስል የሙስሊም እስልምና አይደንቲቲን ጥዬ አይደለም። ምናልባት በፊት ከማምንባቸው አንዳንድ ነገሮች ላይ ጥየው የሚመጣው ነገር ምንድን ነው? የማይረቡ ዲስኮርሶችን ረግጫቸው መጥቼ ሊሆን ይችላል። በዚህ አጋጣሚ ጣሂር ተለወጠ፣ ሌላ ነገር ውስጥ ገባ፣ ከስራዬ ጋር ከመጣሁበት አካባቢ ጋር ከዘረኝነት ጋር ማገናኘት ስለ ራሴ ብዙም ማውራት ባልፈልግም በዚህ አጋጣሚ ምንም የተቀየረ ነገር የለም። ጀስት ኩል ዳውን ማለት በቃ እማምንበት የፖለቲካ አስተሳሰብ አለ። በዚህ ሰዓት የዜግነት ፖለቲካ የዚህ ሀገር መጨረሻ ሆኖ ኢትዮጵያን አንድ አድርጎ ቢያስኬድ ምኞቴ ነው። ነገር ግን አሁን ባለው ተጨባጭ አማራውን በብሔሩ ተደራጅቶ ህልውናውን ማስጠበቅ አለበት ብዬ አምናለሁ። ይሄ ሊደብቀውም አልችለው ሀሳቤ ነው። ከዚህ ጋር ተያይዞ የአብን አባል እንደሆንኩ ተደርጎ የሚነሳውም ነገር መሆን ወንጀል አይደለም። እንሻላ ወደ ፓርቲ ፖለቲካ ያለምንም መሸማቀቅ ጣሂር ሙሐመድ ሁኜ ከነ ሙሉ ማንነቴ አይደንቲቲ ወደፊት ልመጣ የምችልበት አጋጣሚ ይኖራል። አሁን ላይ ግን በአማራ ብዙሃን መገናኛ ድርጅት የምሰራ የሚዲያ ባለሙያ ነኝ፣ ሪፖርተር ነኝ። ከዛ ውጭ ማንኛውም የፖለቲካ ድርጅት አባል አይደለሁም። ይህ ማለት ግን እንዳይጋጭባችሁ የምፈልገው ነገር እኔ በአማራ ህዝብ ጥቅም ዙሪያ ላይ
እስከ ቻልኩት ድረስ አቀነቅናለሁ። የመብት ጥያቄዎችን ከሚያነሱ ወገኖች ጋር አብሬ መብታቸውን እንትንላለሁ እጠይቃለሁ፣ መብቴን እጠይቃለሁ እንደ ህዝብ። ይህ ማለት ግን የአማራን ህዝብ ፖለቲካ፣ ኢኮኖሚያዊና ማህበራዊ ጉዳዮች ለሚመለከቱ ጉዳዮች የተሳተፍኩ ማለት ግን የአንድ ፓርቲ የርዕዮተ ዓለም ተከታይ ሆንኩ ማለት አይደለም። በሆነም ወንጀል አይደለም፣ ነገር ግን አይደለሁም። እንደዛ ተደርጎ የሚሳለው ነገር በዚህ አጋጣሚ እንዲስተካከል ስለምፈልግ ነው። በተረፈ ስላገኘኋችሁ ደስ ብሎኛል። የሚጠቅም ነገር ተናግሬ እንደሆነ አላቅም። ያስከፏችሁ ሰዎች ካላችሁ በዚህ አጋጣሚ አፉ እንድትሉኝ ይጠይቃለሁ፣ ወይም ይቅርታ አድርጉልኝ። በንግግሮቼ መሀል የተፈጠሩ የግድፈቶች ካሉ ተመልሼ መጥቼ እኔ ባላየኋቸው መንገዶች ካያችኋቸው ይቅርታ ለመጠየቅም ሆነ ለማስተካከል ዝግጁ ነኝ። ሁላችሁንም ሙስሊም ክርስቲያን ወንድሞቼን፣ አማራም ሆናችሁ ሌሎች አጠቃላይ ኢትዮጵያን ወዳችኋለሁ። ስላገኘኋችሁ ደስ ብሎኛል። ያው በቴሌቪዥን ሆስት ለምዶብኝ ጣሂር መሀመድ ነበርኩ።